ሰላም ጤና ይስጥልኝ። ሰላም ነኝ። ሰላም ያስኩ ልጅ፣ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ይዤላችሁ የመጣሁትኝ የሳንድዊች አሰራር ነው። ለምትመለከቱን የሚያስፈልጉ ነገሮች እንደዚህ ናቸው። እዚህ ጋር ሶያ ሶስ አለኝ። ሶያ ሶስ ባለፈው አሳይቻችኋለሁ። የዶሮ አሰራሩ ላይ ያላያችሁትኝ ተመልሳችሁ የዶሮ አሰራር የሚል አለ፣ እዛ ላይ ገብታችሁ ተመልከቱትኝ። እዚህ ደግሞ ነጭ ሽንኩርት አለኝ። እዚህ አንድ የሻይ የሾርባ ማንኪያ የሚሆን ሶያ ሶስ። እዚህ ደግሞ ነጭ ሽንኩርት አለኝ፣ እሱም እንደዛው አንድ የሻይ ማንኪያ። እዚህ ደግሞ በርበሬ አለኝ፣ አንድ የሾርባ ማንኪያ የሚሆን። እዚህ ደግሞ ብላክ ፔፐር ወይም ቁንዶ በርበሬ አለኝ፣ እሱ ደግሞ አንድ የሻይ ማንኪያ። እዚህ ጋር ደግሞ እንደምታዩትኝ ቺክን ብሬስት ወይም ደግሞ ስጋ አጥንት የሌለው ዶሮ፣ እሱን እንደ ሽሪሚሪ እንደሚከተፈው ሽንኩርት አድርጌ እንደሱ ከትፌዋለሁ። እዚህ ደግሞ ሚክስ ቃሪያ አለኝ። እናንተ የፈለጋችሁትን ከለር መጠቀም ትችላላችሁ፣ ሽንኩርት፣ ቲማቲም እና እዚህ ደግሞ እንደምታዩት የዶሮ መረቅ ወይም ማጅ አለኝ ማለት ነው። የሚያስፈልጉኝ እነዚህ ናቸው እና ትንሽ ዘይት አድርገን እሱን ነው የምንሰራው። እንደምትወዱትኝ ባለሙሉ ተስፋ ነኝ። ተከታተሉትኝ፣ ወደ አሰራሩ እንሄድ። እንደምትመለከቱትኝ እንደዚህ እኔ መጥበሻዬን ጥጃለሁ። አንድ ደግሞ የሻይ ማንኪያ አድርጌበታለሁ ዘይት። እሱ ከጋለ በኋላ ነው ችክናችን የምንጨምረው። በጋለ ነገር ስንጠቀም ያው ውሃ ስለማያወጣ ቆንጆ ነው። ይህንን እያደረጋችሁ ፔጄን ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ለጓደኞቻችሁ ደግሞ ታግ ማድረግ አትርሱ። እንዲሁም የዶሏ መጫን ማለት ነው። አሁን ዘይቴ ግሏል፣ ችክኑን እጨምራለሁ። ለሁለት ደቂቃ የሚሆን ካበሰልነው በኋላ ነው የምንጨማምረው ሌላውን። ሽንኩርቱን ነው የምንጨምረው መጀመሪያ። ሽንኩርቱን ትንሽ ለአንድ ለሶስት ሰከንድ የሚሆን ከዛ ቃሪያውን ከጨመረም በኋላ ቲማቲሟን ጣል አድርገን ትንሽ ሁሉንም ለሁለት ሰከንድ የሚሆን ወይም ለሶስት ሰከንድ የሚሆን ማዋሃድ አለብን። ከሶያ ሶስ ሲጀምርና በጣም ቀላል ነው አሰራሩ፣ እንደምታዩት ነው። ከዛ ነጭ ሽንኩርት እንጨምራለን። ብላክ ፔፐሯን አረጋት እና በርበሬውን አረጋለሁ። ለልጆቻችሁ የምትሰጧቸው ከሆነ ልጆቻችሁ በርበሬ የማይበሉ ከሆነ በርበሬው መተው ይቻላል። በቃ አሁን እንደምታዩት በጣም ነው የሚያምረው፣ ቆንጆ ነው። ስለዚህ ሳንድዊች ደግሞ ሰርተን አሳያችኋለሁ ማለት ነው። እንደምታዩትኝ የሚያስፈልገን ሁለት ዳቦ ስለምፈልግ ሁለት ዳቦ ነው የማደርገው። የፈለጋችሁት መጠቀም ትችላላችሁ። ሁል ጊዜ ለዳቦ መቁረጫ ስትጠቀሙ እንደዚህ መጋዝ ነው ጥርስ ያለው ብትጠቀሙ ጥሩ ነው እላለሁ። ዳቧችሁን በስርዓት ይቆርጥላችኋል ማለት ነው። እንደዚህ አድርገን ከቆረጥን በኋላ ይሄ ማይኔዝ ነው፣
ይሄ ደግሞ ባለፈው ቺክን ስሰራ የተጠቀምኩትኝ ነው። ካላስታውሳችሁት ወደ ኋላ ተመልሳችሁ ቺክን የሰራሁበትን ቪዲዮ እዩትና ታገኙታላችሁ። እዚህ ጋር ደግሞ ጅርጅር አለኝ። አረብ ሀገር ያዳችሁ እህቶቼ ታውቁት ይሆናል። ጅርጅር ወይም አርጉላ ነው የሚባለው። ለሳንዱች በጣም ቆንጆ ነው። መጀመሪያ ከዛ በፊት የምንሰራው ሶስ ነው። መጀመሪያ ማረገው ለሳንዱቹ የሚሆን ከማዮኔዙ እኔ አሁን እንደሚበቃኝ ነው የማደርገው። በሻይ ማንኪያ ሁለት አድርጌ ከዛ ከዚህ ከሶሱ ደግሞ ትንሽ አንድ ሻይ ማንኪያ የሚሆን አደርግበታለሁ ማለት ነው። በጣም ነው የሚያጣፍጠው ሶሱን። ለሳንዱቹ በጣም ወሳኙ ነው ይሄ። እዚህ ጋር ግን ካደባለቅኛውን ካደባለቅም በኋላ እንቀባለን ማለት ነው። እናንተ ግን ለልጆቻችሁ የሚያቃጥል ነገር የሚያበሉ ከሆነ በሱ ፋንታ በሚያቃጥለው ፋንታ ኬቻፕ ተጠቅማችሁ ማዮኔዝ እና ኬቻፕ መጠቀም ትችላላችሁ ማለት ነው። እዚህ ደግሞ እንደምታዩትን ቺዝ አለኝ። እኔ ቻደር ቺዝ ነው የተጠቀምኩትኝ። እናንተ የፈለጋችሁትን መጠቀም ትችላላችሁ፣ ግን ይሄ ቺደር ቺዝ ለቺዝ ለሳንዱች ቆንጆ ነው። አሁን መቀባት ጀምራለሁ ማለት ነው። ሳንዱችን የሜተራናትን ቺክናችንን አምጥተን ሳንዱቻችንን ካረግን በኋላ ከፈለጋችሁ ኦቨናችሁ ላይ ቺዙን ደግሞ አንዱ ዳቦ ላይ ቺክን የሌለው ዳቦ ላይ አድርጋችሁ ከዛ ኦቨን ማድረግ ነው። ከዛ በኋላ ሰላጣ ኦቨን ስለማይገባ በኋላ ነው የምናደርገው፣ ከጨረስን በኋላ ማለት ነው። እንደሱ አድርገን ደግሞ ገበታ ላይ እንገናኛለን ማለት ነው። ቺክናችን እንደምታዩት እንደዚያ ሳምሬ አቅርቤዋለሁኝ። እንደምትወዱ ባለሙሉ ተስፋ ነኝ። ኮሜንት ላይ መጻፋችሁን አትርሱ። በሌላ ቪዲዮ እንገናኛለን። መልካሙን ሁሉ